አሃዱ አምላክ አሜን። ከቁርአን አባውልካውን ተቤተክርስቲያን በየማይረጋችሁ አባቶቼ ካህናት ባገልግሎት የምትመስሉኝ ወንድሞቼ መምራን ወንጌል ወንድሞች ዲያቆናት የእግዚአብሔር ልጆች የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ ይፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ዓመታዊ የልደት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግን። አምላካችን እግዚአብሔር ምስጋናችንን ይቀበልልን። ወብዙሃን ይትፌስሑ በልደቱ በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በዚህ ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት ዓመታዊ የልደት መታሰቢያ በዓል እያከበርን ስለሆነ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር እናነሳለን። በመጀመሪያ ይህ በርዕስነት ያነሳነውን ኃይለ ቃል የተናገረው ሊቀ መላእክት መጋቤ ሐዲስ ዜናዊ ሐዲስ አብሳሬ ትስብእት መልአከ ብርሃን ፍሱሐ ገጽ ቅዱስ ገብርኤል ነው። ቅዱስ ገብርኤል ይህንን ቃል ለጊዜው የተናገረው ለካህኑ ለዘካርያስ ነው። ሁላችን እንደምናውቀው ካህኑ ዘካርያስና ባለቤቱ ቅድስት ኤልሳቤጥ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በቅዱስ ጋብቻ በንጹህ መኝታ ይኖሩ ነበረ። ልጅ ግን አልነበራቸው። ስለዚህም አምላካችን እግዚአብሔር የካህኑን የዘካርያስንና የቅድስት ኤልሳቤጥን ጸሎት ተቀብሎ ልጅ ሊሰጣቸው ወደደ። ስለዚህም ሊቀ መላእክት ቅዱስ ገብርኤልን ወደ ካህኑ ወደ ዘካርያስ ላከ። የምስራች ለካህኑ ለዘካርያስ እንዲነግረው እንዲያበስረው ማለት ነው። ይህንን ቃል የተናገረው ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነገረ ልደት ነው። በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ርዕሳችን በመጥምቀ መለኮት በቅዱስ ዮሐንስ መወለድ ለጊዜው ካህኑ ዘካርያስና ቅድስት ኤልሳቤጥ ተደሰቱ። የካህኑ የዘካርያስና የቅድስት ኤልሳቤጥ ቤተ ዘመዶች ተደሰቱ። ፍጻሜው ግን የሰው ልጆች በሙሉ ተደሰቱ። ለምን?
لسو لجوتشلو يمدان مكنيات سلهون يمدانن اوكات يميقلت سلهون بزوتشين ينسات امكات ايات امك اياس تماره كامل كوتت اوت ودامل كوتت اكزابير كجبير هاتيات ودجبير سرك يملس هاتشوزن نبرونا بمولدو بزوتش دسيلاتشوال على بمت امك ملكوت بكدوس يوحنس مولد بزوج بزيا زمن تدستو انيام دغمو تدستنال كزي والام يمين نسو يسو لجوج بمولو يدستال اهون زاري يمين نايو بس عدقو عباتاتشي باونه تكلا هايمانو مولد انيام دستنيوج سلهونن نو قدوسان سيولدو دستنيوج نو منون صارقان سيولدو دستنيوج نو منون يا اغزابير سوج سيولدو دستنيوج نو منون ايم دغمو مصاف قدوساوين بزي رسوست كاهنو زكارياسنا قدس يلسابيت انمان نبر صادقو اباتاچين اونه تكلا ايمانوتن يولدو صغازابنا اغزياريا ما نبرو አነጻጽረን እናያለን ካህኑ ዘካርያስ ካህን ነው የብሉይ ኪዳን ካህን ነበር ቅድስት ኤልሳቤት ደግሞ የካህኑ የዘካርያስ ባለቤት ናት ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል ሁለቱ በእግዚአብሔር ፊት ምንድን ነበሩ ጻድቃን ነበሩ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ በሰው ፊት ብቻ አይደለም በእግዚአብሔር ፊት ጻድቃን ነበሩ በእግዚአብሔር ህግ በእግዚአብሔር ትእዛዝ እየሄዱ ይላል ካህኑ ጸጋዛብ ያዲስ ኪዳን ካህን ነው ባለቤቱ ቅድስት እግዚአብሔርያናት ሁለቱም ደግሞ በእግዚአብሔር ፊት ጻድቃን ነበሩ በጌታ ህግና ትእዛዝ ይሄዱ ነበር ሃይማኖታቸውን አጽንተው ይኖሩ ነበር ምግባራቸውን አጽንተው ይኖሩ ነበር በቅዱስ ጋብቻ በንጹህ መኝታ ይኖሩ ነበር መጋባት በሁሉ ዘንድ ክብር መኝታውም ንጹህ ይሁን ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል እንዳለ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ ጋብቻ ቅዱስ መኝታውም ንጹህ የሚሆነው በፈቃደ እግዚአብሔር በመከረ ካህን በጸሎተ ተክሊል በአምላክ ቅዱስ ሥጋና ክቡር ደም ሲሆን ካህኑ ጸጋዛብና ቅድስት እግዚአብሔርያ እንዲነበርም ይኖሩ መኝታው ንጹህ የሚሆነው አንድ ወንድ ለአንዲት ሴት አንዲት ሴት ለአንድ ወንድ ብቻ ሲሆን ነው ባል የቃል ኪዳን ሚስቱን ካላታለለ ሚስ የቃል ኪዳን ባሏን ካላታለለች ቃል ኪዳኑ ከተጠበቀ ያን የመኝታው ንጹህ ነው መኝታውን ንጹህ የሚያደርገው ያንሶላው መታጠብ ብቻ አይደለም በአልጋው ላይ ሽቱ መርከፍከፉ ብቻ አይደለም ያፋዊ ንጽህና ነው መኝታው ንጹህ የሚሆነው በቅዱስ ጋብቻ በንጹህ መኝታ ሲኖር ነው ቃል ኪዳኑ ሲጠበቅ ነው ልክ ካህኑ ዘካርያስና ቅድስት ኤልሳቤት ልጅ እንዳልነበራቸው ካህኑ ጸጋዛብና ቅድስት እግዚአብሔርያ ልጅ አልነበራቸው ልጅ ስላልነበራቸው ወደ እግዚአብሔር ጸለዩ ወደ እግዚአብሔር ለመኑ ለምኑ ይሰጣችኋል እሹ ታገኙማላችሁ መዝጊያን አንኳኩ ይከፈትላችሁ ማለት እንደ አምላካችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምሮ የሚለምን ሁሉ ይቀበላል መዝጊያ ለሚያንኳኳ ሁሉ ይከፈትለታል የሚሻ የሚፈልግ ሁሉ ያገኛል ነው ለምኑ እግዚአብሔርን ወደ እግዚአብሔር ጸልዩ እግዚአብሔር ጸሎታቸውን አደመጠ የልቡናቸውን መሻት ፈጸመላቸው የለመኑትን የማይነሳ የነገሩትን የማይረሳ አምላካችን እግዚአብሔር ካህኑ
زكارياسننا كدس إلسابيتن إنداس سباتشو كاهنو سجازابننا كدس إكزياريان أسباتشو سلزيهم لجي إندي ولدو فكادو هنا بمقابيت حياراتك أن صادقو عونتك لهايمانوتني سنسج كبر مسغانا لاملاكاتي لغزابيري هو ሁላችን እንደምናውቀው በታይሳስ 24 ቀን ቅድስት እግዚአብሔርያ ጻድቁ አባታችን አሁን ተክለ ሃይማኖትን ወለደች ተወለደልን በመወለዱ ብዙዎች ደስ ይላቸዋል በመጥምቀ መለኮት በቅዱስ ዮሐንስ መወለድ ብዙዎች ደስ እንዳለን በኢትዮጵያዊው ጻድቅ በአዲስ ሐዋርያ በፍስሐ ጽዮን በአባታችን ተክለ ሃይማኖት መወለድ እኛም ደስ አለን ደስ ይበላችሁ ደስ አለን ደስ ይለናል አትፈሩ ወንጌል ነው በመወለድ ብዙዎች ደስ ይላቸዋል ቅዱሳን ሲወለዱ ጻድቃን ሲወለዱ ደጋግ የእግዚአብሔር ባለሟሎች የእግዚአብሔር ወዳጆች የእግዚአብሔር አገልጋዮች ሲወለዱ ደስ ይለናል ደስ የማይለው ሰይጣን ብቻ ነው የእግዚአብሔር ህዝብ ደስ ይለዋል እውነተኛ ክርስቲያን ደስ ይለዋል እኛም ደስ ብሎናል ደስ ይበላችሁ የጻድቃን ስርግን በሉ ፍሬን ያፈራል ምሳሌ 12 ቁጥር 12 የጻድቃን ስርግን ፍሬ ያፈራል የጻድቁ የጸጋ ዘአብና የቅድስት እግዚአብሔር ስር ፍሬ አፈራልን ማንን አፈራልን ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ጻድቁ አሁን ተክለ ሃይማኖትን አፈራልን የጻድቅ ሰርግን ፍሬ አፈራል ፍሬ አፈራ ለብዙ ሰዎች መዳን ምክንያት የሚሆኑ ፍሬ ነው የተወለዱልን ይሄ ነው የተመዘገበው እነት ነው ጻድቃን በሃይማኖት ኖረው ምግባርን ያፈራሉ ጽድቅ ይሰራሉ በቅድስና በንጽህና ይኖራሉ ይመላለሳሉ የጻድቅ ስርግን ፍሬ ያፈራል ሲል ያንን ማለት ነው ሌላው ትውልዱ የሚያፈራውን ፍሬ ነው ካህኑ ጸጋ ዘአብና ቅድስት እግዚአብሔርያ በእግዚአብሔር ፊት ሁለቱም ጻድቃን ነበሩ ስለዚህ ስራቸው ፍሬ አፈራ በእግዚአብሔር ፈቃድ ጻድቁ አቡነ ተክለ ሃይማኖት ለጊዜው ለጸጋ ዘአብና ለእግዚአብሔርያ ተሰጡ ፍጻሜው ለኛ ለሁላችን ተሰጡን አስደሳች ልጅ ተወለዱልን የጸጋ ዘአብና የእግዚአብሔር ጸሎት ልጅ ስጠን ብቻ አልነበረም ዘር ስጠን ፍሬ ስጠን ብቻ አልነበረም ስጠን ያሉት ላንተ የሚገዛ አንተን የሚያገለግል ፈቃድህን የሚያደርግ ልጅ ስጠን ያሉት ካልሆነ ግን ማህፀኔን ዝጋ አሉ ቅዱስ እግዚአብሔር አላ ሚያስለቅስ ልጅ አላ ሚያቃጥል ሚያንገበግብ ልጅ አላ ሚያስጨንቅ ልጅ አለ ወላጆቹንም ወገኖቹንም ሀገርንም የሚያስጨንቅ ያልታደለ ልጅ ደግሞ አለ ስለዚህ አንተንም ያስደስት ይሁን እግዚአብሔርን የሚያስደስት ልጅ ከሆነ ደግሞ ሰውን ያስደስታል
شجرينو وانو يانتن فك ادمي فسم لانتا يمي جزا ليستين كالونا زغاو اغزابهير يلبوناچون مشات فسملاچو ልጆች የእግዚአብሔር ስጦታዎች ናቸው የሆድም ፍሬ የርሱ ዋጋ ነው ይላል መዝሙር 126 ቁጥር 3 ላይ ልጅ የሚሰጠው እግዚአብሔር ስለዚህ ሰጣቸው ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሶስት ቀናቸው መንፈስ ቅዱስ አንደበታቸውን ከፍቶ እንዲያመሰግኑ አደረጋቸው አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለው እንዳባታቸው እንደካህኑ እንደጸጋ ዘአብ ቅዳሴ ቀደሱ እግዚአብሔርን አመሰገኑ ቅድስት እግዚአብሔር ያናታቸው ተገረሙ የሶስት ቀን ጻን ዴ እንዴት ጌታ መጣው እሚ ገርም ነው ድንቅ የሆነ እግዚአብሔር ሥራ ነው ኤማ ያባቲ የካህኑ የጸጋስ አብ ሥራ ነው እንጂ ያንተ እኮ አይደለም ኬት አገኘው ብለው ተደንቀው እግዚአብሔርን አመሰገኑ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን አሁን ይሄንን سنናገር እዴ ደሙ የሶስት ቀን ልጅ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብሎ አመሰገነ ይሉናል እንዴ ብለው የሚተቹን ሰዎች ሞልተዋል ዛሬ አፋቸውን የሚያላቅቁ የመጻሕፍት ምስጢር የማያውቁ ጥራዝ ነጠቆች መሰረት የሌላቸው እግዚአብሔርን ልብስታቸው እንደመጣላቸው የሚናገሩ ስለማያውቁ ነው መሰረት ስለሌላቸው ነው ከዚህ የበለጠ ነገር ግን በቅዱስ መጽሐፍ ውስጥ እናነባለን የስድስት ወሩን ጽንስ መጥምቀ መለኮት ቅዱስ ዮሐንስ ታሪኩ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ቅድስተ ቅዱሳን ድንግል ማርያም የሊቀ መላእክት የቅዱስ ገብርኤልን ብስራት ሰምታ ያለ ወንድ ዘር በረከቀ በመንፈስ ቅዱስ ጥበብ አካላዊ ቃል እግዚአብሔር ወልድን ከጸነሰች በኋላ ወደ ተራራማው ሀገር ወደነ ካህኑ ወደነ ዘካርያስና ወደነ ቅድስት ኤልሳቤት ቤት ሄደች ይላል ስለ ሶስት ነገር ትሄዳለች በመጀመሪያ ካህኑ ዘካርያስ ታሟልና ልትጠይቀው ትሄዳለች ዲዳ ሆኖ ነበር የምስራቹን አምኖ ባለመቀበል ሁለተኛ ቅድስት ኤልሳቤትን እንኳን ደስ አለሽ ልትላት ያን ጊዜ ቅድስት ኤልሳቤት መጥምቀ መለኮት ቅዱስ ዮሐንስን ከጸነሰች 6 ወር ሆኗታል እንኳን እግዚአብሔር ታሪክሽን ለወጠ ነገርሽን ገለበጠ ስድብሽን አራቀ ነቀፌታሽን አስወገደልሽ እንኳን ደስ አለሽ ልትላት ሄዳለች ሶስተኛው በቅድስት ኤልሳቤት አንደበት የምትመሰገናትና በስድስት ወሩ ጽንስ በመጥምቀ መለኮት በቅዱስ ዮሐንስ አንደበት የምትመሰገናትና ስለዚህ ትሄዳለች ቅድስት ኤልሳቤትን ሰላም ላንቺ ይሁን ባለቻት ጊዜ በቅድስት ኤልሳቤት መንፈስ ቅዱስ ሞላባት ይላል መንፈስ ቅዱስ ተለይቷት ነበር ማለት አይደለም አድሮባት የነበረ መንፈስ ቅዱስ ሥራ አሰራት እንድታመሰግን አደረጋት ማለት ነው ቡሩክት አንቲ ማኔስ ወቡሩክ ፍሬከር ሲኪ ብላ ቅድስተ ቅዱሳን ድንግል ማርያምን አወደሰቻት አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለቻት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለርሽ የምታሰጪ ነሽ የማህፀንሽም ፍሬ ቡሩክ ነው መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል ነው ብላ አመሰገነቻት አወደሰቻት ክብር ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ እንዲህ ብላ አመሰገነቻት አስተውሉ ከዚያም እንዲህ አለች ቀጥላ የጌታዬ እናት በሉ ወደ እኔ ትመጣ ዘንድ
እንዴት ይሆንልኛል? የሉቃስ ወንጌል ምዕራፍ 1 ቁጥር 43 በዚያን ጊዜ እኮ ገና እመቤታችን ጌታችንን የጸነሰችበት ጊዜ ነው። ገና አልወለደችው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዕለት ጽንስ ነው። መጥምቀ መለኮት ቅዱስ ዮሐንስ የስድስት ወር ጽንስ ነው ያን ጊዜ። ለቅድስት ኤልሳቤጥ ግን የገለጠላት ያደረባት እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ገለጠላትና ቅድስተ ቅዱሳን ድንግል ማርያምን አከበረቻት፣ አመሰገነቻት፣ አወደሰቻት። ምን ብላ? የጌታዬ እናት፣ የአምላኬ እናት ወደኔ ወደ ባሪያዋ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም አለች። ለልማዱ ልጅ ወደ ወላጆቹ ወደ አያቶቹ ይሄዳል፣ የተለመደ ነው። ያን ጊዜ ቅድስተ ቅዱሳን ድንግል ማርያም የ15 ዓመት ብላቴና ናት። ቅድስት ኤልሳቤጥ የ98 ዓመት ባልቴት ናት። ምንም አዲስ ነገር የለም፣ በዕብራውያን የተለመደ ነው። ነገር ግን ቅድስት ኤልሳቤጥ ያየችው ያስተዋለችው የቅድስተ ቅዱሳን የድንግል ማርያምን የጌታችን እናት መሆኗን ነው። በማኅፀኗ ያደረው በተዋሕዶ የከበረው ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ነው። ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ በዚያ ሰዓት ተጸንሶ የነበረው እሱ ነው። ስለዚህ የጌታዬ እናት አለች። መንፈስ ቅዱስ ስለገለጠላት እንግዲያውማ የ15 ዓመት ብላቴና ናት መቤታችን። ምንም አይደንቅም። ነገር ግን ክብሯ ታላቅ ስለሆነ እሷ መትሕተ ፈጣሪ ምልዕልተ ፍጡራን ናትና ከፈጣሪ በታች ከፍጡራን ሁሉ በላይ ናት። እሷን የሚያክል ከፍጥረታት መካከል ማንም የለም። ከፍጡራኑ ልትበልጣለች እሷ በፈጣሪና በፍጡራን መካከል አለች። ከዚያ ቀጠለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለችና እንሆ አለች። የሰላምታሽ ድምፅ በሎ በጆሮዬ በመጣ ጊዜ በማኅፀኔ ያለው ጽንስ በደስታ ዘሏልና። በደስታ ዘለለ። ዘለለ የሚለውን ቅዱሳን ሐዋርያት በሲኖዶሳቸው ሊቁ ቅዱስ ያሬድ እንዲሁ ሰገደ ብለው ወስደውታል። ሰገደ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ የጸጋ ስግደት ሰገደላት። ምን ያውቃል የስድስት ወር ጽንስ? እውነት ነው፣ ምንም አያውቅም። ያደረበት መንፈስ ቅዱስ ነዋ። ገና በሎ በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ሊቀ መላእክት ቅዱስ ገብርኤል ካህኑ ዘካርያስ ባበሰረው ጊዜ የነገረው ቃል ነው። መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ በቅድስት ኤልሳቤጥ ማኅፀን ሳለ የስድስት ወር ጽንስ ሳለ ሳይወለድ መንፈስ ቅዱስ በጸጋ አደረበት። ስለዚህ የተሰወረ ምስጢር ገለጠለት። አይገርማችሁ? በቅድስት ኤልሳቤጥ ማኅፀን ያለ የስድስት ወር ጽንስ በቅድስተ ቅዱሳን በድንግል ማርያም ማኅፀን ላለው ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። አገልግሎት በማኅፀን የጀመረ አምልኮት በማኅፀን ጀመረ። ምስጋና በማኅፀን ጀመረ። የታደለ ጽንስ በእናቱ ማኅፀን ጀምሮ እግዚአብሔርን ያመሰግናል። እመቤታችንን ያመሰግናል፣ ያወድሳል። ለእመቤታችን የጸጋ ስግደት ይሰግዳል። ድምጿን ሰምቶ ደስ ይለዋል። ስትመጣ ስሟ ሲጠራ እሷ ስትናገር ደስ ይለዋል። መንፈስ ቅዱስ ያደረበት እንደዚህ ነው። አይሳደብም መንፈስ ቅዱስ።
كفرياتشو تاو قاتشو الله تشولال يكزيا بهر قال يماتيو سونجيل مرافي سبات قدر اسرح مسلاي يبغ لمن لبسو كمي متو باتشو بوست اتشو جن نتاكي تاكولاوش كهونو كاستنيوش نبيات تتنك قوال كفرياتشو تاو قاتشو الله تشو يبغ لمن لبسو كمي متو يواوش مسلو كمي متو بوست اتشو جن نتاكي تاكولاوش تاكانيوش توتان يمي مسلو تيبتنيوش أماني أنا ميمسلو كهديان سنواني ميمسلو منافقان تتاراتاريوش من فساوياني ميمسلو سيغاويا كدوساني ميمسلو ركوسان ساركاني ميمسلو حاتان اشيس بغنا تكولا عبروا ينورو يبغي لمن لبسو كمي متباك ولايتشو سيكلس اللسو سياباب بلو سياكونا موتو مصعف سيتكسو سمو سيتارو يا يبغي لمن دنو باوستاتشو جن نتاكي تقول أوش ناتو كيف أوش ناتو أوري أوش ناتو بزيابير كسو تقول يا دينه سنت بعوش بتقول أوش تنتقو تتعين كأو كاسة تنيوش ممرا كاسة تنيوش نبيا كاسة تنيوش بزيابير ناوك ألين وين كيلن سب كالن بايوش كفر ياچو ثاوكا چو الله چو منفس كدوس أدروب بنال كالو عندك كدوس إل سابيت يجي تاي نات ورني تمت أزندنيت يقولون منفس كدوس يا دربات ما كدوس يا سايت اما سجل الشاب راسوان زكارغا باتتنا منفس كدوس يا دربت متمكا ملكوت كدوس يوانس ما دمسوان سيسما دسالو يسجاسك دت سجد اللات اهونكو سدستور سلمولاو بما هيسن تجلى بات تنك اساك اساكو ادلم يالو من الدنيا لا تشوك الدسيل سابت يا سلام تاش دمس بجورو يبمت عجزي سنسو بمعيس علي زللة بشارة بمن زللة نتبون هيوت بمن زللة بدستا زللة دمس اشين سي سما دسالو سلام تاشين سي سما دسالو انيام سمواسي ترى دسيلنال انزلال من عليك كذا ولا كدست كدوسان دنقل ماري أم ولادي تاملك كذا ريج مرو ثول دللو بسيط يلونيال يلو كاسون قل مرافان دكوترا رباس من كذا ريج مرو على ثول دللو بسيط يلونيال يا مسج لونيال يا ودسونيال عليك باند ملاك بكدوس جبريل بتشاند بتمسكينيالك بكدوس إرسابيت عند بتوتشا تمسكينيالك بسدس تورس انس بمتمك ملكوت بكردس يوحنس بكيات مسجن يالكر تولد دسيم تولد دكام تولد ديافيت بمولو ياود سنيال يامسجنو نيالنو ياليتشو انيام دقمو كزي تولد تقوت رناتلنا انا مسجناتالن انا ودساتالن انا فرم كاكزيابير يتلاك اندكردس جبريل ياود ساتا منفس كدوس يا دربت عند كدوس يا سابيتنا عندما تمك ملكوت عند كدوس يوحنس يا ودسات يما يا مسغنوات كهونا يمي نكفات يمي سدوات يمي تتوات كونو كاغزابير التلاكو منفس كدوس على درباتشو كفرياتشو تاوقاتشو اللهچو مالت ايه نو استول عند اباتاچين عند ابا هرياقوس بقداس يماريام عند أباتاتشين عند كدوس يفريم بوداسي مريم عند أبا جيورجيس زغاسي تشا بسايتات عند أبا سيجيدينجل بماهليت عند توما لسان عند فلفل ماهليت عند انزيرا لبيت كريستيان عند ماهليتاوي عند أباتاتشين عند إثيوبياوي عند كدوس ياريد بزماري بمنيتلو قوانقوا هولو نامسغناتالن انا وديساتالن ياو ايبقانن
የታደለስንስ በስድስት ጦሩ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያምልኮ ስግደት ሰገደ ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት ሰገደላት ድምጿን ሰምቶ ደስ አለው ያልታደለው ደግሞ በ30ም በ40ም በ50ም አመቱ ይሰደባታል ከስድስት ወር ጽንሳንሶ ማለት ያሳዝናል ምን አይነት ወንጌል ነው የሚሰበከው ይሆን የሚናገሩት ያሳፍራል በወንጌል በሉ አላፍርም ሮሜ ምዕራፍ 1 ቁጥር 16 ላይ እኛ በወንጌል አናፍርም ምን ሰብከው ወንጌል ነው የተሸከሙትን ወንጌል ነው ክብር ምስጋና ለአምላካችን ለእግዚአብሔር ወንጌል ነው ይህንን ያነሳሁት እንኳን ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሶስት ቀናቸው ቀርቶ መጥምቀ መለኮት ቅዱስ ዮሐንስ እንኳን በተጸነሰ በስድስት ወሩ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምጽ ለይቶ ጠንቅቆ አውቆ ተረድቶ በደስታ ዘሏል ሰግዷል ታዲያ የስድስት ወር ጽንስ የእመቤታችንን ድምጽ ሰምቶ መንፈስ ቅዱስ አድሮበት ደስ ብሎት ከሰገደ የሶስት ቀን ሕፃን ጻድቁ አባታችን አቡነ ተክለ ሃይማኖት እግዚአብሔርን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብለው አመሰገኑ ቢባል ምን ይከብዳል በገድሉ ከተጻፈው በላይ በወንጌል የተጻፈ የስድስት ወር ጽንስ አመስግኗል አወድሷል ማይከሉ ወንጌል ነው ገድሉ ድርሳኑ የታምራት መጻሕፍት ከዚህ እኮ ነው እየተቀነሱ የተወሰዱ እማፈ ደቂቅ ወሕፃናት አስተዳሎ ከሰባታ ከሕፃናትና ከሚጠቡት አንደበት ምስጋናን ለራስ አዘጋጀ የዳዊት መዝሙር መዝሙር 8 ቁጥር 2 ላይ ይሄው እኮ ነው በሆሳዕና ተፈጽሟል አዋቂዎቹ የአይሁድ ካህናት ጻድቃን ፈሪሳውያን የኦሪት ምሁራን ቃሉ ከልቡናችን ሞልቶ ተርፏል ብለው ልብሳቸው ላይ ጠልፈው ጠቅሰው ጽፈው የሚሄዱት ለማመስገን አልታደሉም አንደበታቸው ተሸበበ ከዚያ ሕፃናቱ አመሰገኑ ሆሳዕና በአርያም እያሉ ብሩክ ዘይመጽእ በስመ እግዚአብሔር እያሉ በእግዚአብሔር ስም የሚመጣ ብሩክ ነው ምስጉን ነው የተመሰገነ እያሉ አመሰገኑ በሚገር ሁኔታ ሊከለክሏቸው ፈለጉ ምን አለ አምላካችን ኢየሱስ ክርስቶስ እንዴ ከሕፃናትና ከሚጠቡት አንደበት ምስጋናን ለራስ አዘጋጀ ተብሎ የተጻፈውን ቃል ያነበባችሁበት ጊዜ የለም ምን አላችሁ የማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ በቃላቸው ነው ዳዊቱን ሚደግሙት መጽሐፍ ያነበቡ ሳይሆን በቃላቸው በልተውታልና እንዴ ይሄን እንዴ የሚለውን አላነበባችሁ እሱ እኮ ነው የተፈጸመው ለምን ተከለክሏችኋላችሁ ደግሞ እናንተ ብትከለክሏቸው ሕፃናቱን ብትከለክሉ ድንጋዮች ያመሰግኑኛል አለ ድንጋይ ሲል በቁሙ ድንጋይ ያመሰግነዋል ሚሳነው ነገር የለም እኛንም እኮ ካፈር ነው የፈጠረው እግዚአብሔር አምላክም ሰውን ከምድር አፈር አበጀው ባፈንጫው ሚወትን ስንፋስ እፋለበት ሰውም ያው ነፍስ ያለው ሆነ ዘፍጥረት 2 ቁጥር 7 ይሄ ለበስነው ስጋ አፈር ነው ጭቃ ነው እፍ ከተባለብን ከህይወት ስንፋስ የተነሳ ያውና ሌላው ድንጋዮች ያመሰግኑኛል አለ ድንጋይ የሚያመልኩ ጣዖት የሚያመልኩ ድንጋይ አምላኮች ድንጋዮች የምትሏቸው አህዛብ ያመሰግኑኛል ብዙዎች ከቤተ አህዛብ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሰው አምነው እሱን አመስግነውታል እሱን እያመለኩ ኖረው አልፈዋልና ለዚህ ያነሳ ማለት ነው እንኳን ሕፃኑ ጻድቁ አባታችን አቡነ ተክለ ሃይማኖት ቀርቶ ከፈቀደ ድንጋይ ያመሰግነዋል የስድስት ወር ጽንስ አመስግኖታል የበላም ሀያ በሰው ቋንቋ ተናግሮ የነብዩ ንብደነት አግዶ ይለ እንዴ ምን አዲስ ነገር አለ ስለማያውቁ ነው አሁንም እግዚአብሔር ልብ ይስጣቸው እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት የመጀመሪያ ስማቸው ፍስሐ ጽዮን ነበር የጽዮን ደስታዋ ኋላ ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ተባሉ
تكل هايمانوت مالت يا هايمانوت تكل مالت يا أب تكل ناتشو يا ولد تكل ناتشو يا منفس كدوس تكل ناتشو يا هايمانوت تكل بهايمانوت تتكلوال بتأمكت تتكلوال بلجنت تتكلوال دجمو ببزو أفرتو بكبري الفوال كبري قباتشو سادقوا باتاتش أولي تكلا هايمانو أهون نقرر لتاتشو بچاسل هون من ناسبو بزو كذي بلال تركم وبزوهان يتفسهو بلدتو بلدتو بزوج يتسطر بزوج بلدتو يتسطر بس أدقوا باتاتش باونة تكلا هايمانوت بزو تشاتشين تدستنال دس جيلنال سلازيم بالاچون ناكبرالن متاسبياچون نادرغالن لمين يصادق متاسبيا لبركت نو مصحف مثالي مراف 10 قطر 7 متاسبياچون منارغو لبركت اسبناچو انرغم ناونكو اتاسباچو نو سماچون اتطروكو نو اتاكبرواچو نو اتامسغنواچو نو اتاودسواچو نو ميلوتكو سوچو إنيا دغمو متاسبياچون منارغو لمندنو لبركت نو يصنساتاچون متاسبيا يلدتاچون متاسبيا يرفتاچون متاسبيا انداندوچو يتسورومبتن متاسبيا قال كيدان يتقبلومبتن متاسبيا እናደርጋለን በረከታቸውንም ደግሞ እንቀበላለን በብዙ መንገድ መታሰቢያ እናርጋለን ሁላችን እንደምናቀው ማለት ነው በስማቸው አብያተ ክርስቲያናት ይታነጻል ይሄንን ቃል ኪዳን የገባላቸው እግዚአብሔር ነው እኛ አይደለንም እኛ ደግሞ እግዚአብሔር አድርጎ ያለንን እናደርጋለን እግዚአብሔር ያዘዘንን ነው እናርጋለን በትንቢተ ኢሳይያስ ምዕራፍ 56 قطرهم سوست جمرو ودك زيابير يتتقى مساتنيا كك زيابير قال يتتقى كهج سيقى هج نفس الشالة كهج انسسا هج ملايك يشالة بلو كك زيابير قال يتتقى يتتقى بونت اك زيابير كهزو يلي ينال عيبل جان دربام انهوني درك زافنين أي بليلال جاندر باي ميلو هلت ترغمال عندو جاندر بنت ينغوس بيتود دد يكر وداج آگل غاي مالت للاو جاندر بنت مالت زرمتكات فريم آفرات مولد يمائشل سو مالت اي جاندر بنت بتلي آي منجد يمتا عملاكات چين گيتات چين مدانيتات چين ييسوس كرسوس ስለጋብቻ ምስጢር በሚያስተምርበት ጊዜ በሆነው ባልሆነው ምክንያት የትዳር ባልንጀራን መፍታት አይገባም አንዲት ሴት ስታመነዝር ከተገኘ ወይም ደግሞ ወንድየው ባል ሲያመነዝሩ ከተገኘ ነው እንጂ ወይ በሞት ምክንያት ነው እንጂ ያለበለዚያ መፍታት አይገባም ብሎ ሲናገር እንግዲህ በሆነው ባልሆነው ምክንያት መፍታት ካልተቻለማ መጋባት ምን ይጠቅማል ምን ያደርጋል አሉ ደቀ መዛሙርቱ ያን ጊዜ አምላካችን ኢየሱስ ክርስቶስ እንዲህ ብሎ ተናገረ የማቴዎስ ወንጌል ምዕራፍ 19 ከቁጥር 11 ጀምሮ ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም አለ በእናቱ ማህፀን ጃንደረባ ሆኖ የተወለዳል በእናታቸው ማህፀን ጃንደረቦች ሆኖ የተወለዷል ዘር መተካት ፍሬ ማፍራት የማይችሉ ሲፈጠሩ ማለት ሰዎች የሰለባቸው ጃንደረቦች አሉዋል ሰዎች ደግሞ ይሰለባቸው በጦርነት ሊሆን ይችላል ወይ በሌላ ነገር ማለት ቀጠለና ስለ መንግስተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ ሊቀበለው የሚገባው ይቀበሏቸው ጻድቁ አቡነ ተክለ ሃይማኖትና እሳቸውን የመሰሉ መናንያን ባህታውያን በብቸኝነት የሚኖሩ ምድራዊ ملاك سو صالو ملاك ناتشو صادقوا اباتاچين ابو نتكلاي مالوت لمن كسيت رقاو نصناچون قدسناچون طبقاو سلنورو سلمن غسه سميات راساچون يسلبو جندربا بملاچ ادلم بسلت ايدلم
በእግዚአብሔር ፍቅ ለእግዚአብሔር ተለዩ በመንፈስ ቅዱስ ምላጭነት የዚህን ዓለም ስጋዊ ፍትወት የተው የመነኑ መናኝ ሁነተኛ መናኝ አባት እንደዚህ ያሉትን ነው ጃንደረባ እኔ ደረቅ ዛፍ ነኝ አይበል ለምን ስሜን የሚያስጠራ ልጅ አልወለድኩም ትዳር መስርቼ ልጅ አልወለድኩም እና ስሜ በማን ይጠራል አይበል ለምን እኔ በስጋ ትዳር መስርቶ ሚስት አግብቶ ልጅ ባይወልድም እኔ በጸጋ ልጆችን እሰጣዋለሁ አለ እኛ ሁላችን የጻድቁ አባታችን ያውነ ተክለ ሃይማኖት ልጆችንን እሳቸውም አባታችን ናቸው እና እዚህ ያለ ነው ብቻ አይደለም በአለም ውስጥ የጻድቁ አባታችን ያውነ ተክለ ሃይማኖት ልጆች በጣም ብዙ ናቸው የእሳቸው ወዳጆች በጣም ብዙ ናቸው ገና ደግሞ እንበዛለን እንሰፋለን ደረቅ ዛፍ ነኝ አይበል እንመለስ እዚያ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ይሄው በቤተ መቅደሱ ለጊዜው ከወንዶችና ከሴቶች ልጆች ይልቅ የበለጠ የሚበልጥ መታሰቢያና ስም እሰጣቸዋለሁ ይሄው የበለጠ ስም ሰጠ መናፍቃኑ ለምን ከኛ በለጡ ነው የሚሉት እንደ እንደሳቸው ሆኖ ይገኙ እንደ ጻድቃን ሆኖ ይገኙ እንደ ሰማይታት ሆኖ ይገኙ እንደ ቅዱሳን ሆኖ ይገኙ እግዚአብሔር እኮ ነው ያለው ማይለውጣለ የእግዚአብሔር ቃል ነው የሰው ድርሰት አይደለም የሰው ፍልስፍና አይደለም ይሄ እግዚአብሔር በቤቴና በቅጥሬ ውስጥ ይሄ ቤቴ ማን ነው የእግዚአብሔር ቤት ይሄ ቅጥሬ ማን ነው የእግዚአብሔር በቤቴ በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ አንድ ሀገር መሪ አንድ ንጉስ ሮጦ ለቀደመ ታግሎ ለጣለ ጀብዱ ለሰራ ለወገኖቹ የተሻለ ነገር አድርጓል ላለው እኮ በሀገሪቱ ውስጥ ካሉት ሰዎች በላይ የሆነ መታሰቢያ ይሰጣል የሆነ ስም ይሰጣል ምን ድልድይ ይሰይማል ሐኪም ቤት ሆስፒታል ትምህርት ቤት መንገድ ይሰይማል ያውም ሌላው ሲመጣ ደግሞ ይለውጣል እሱ አይስማሙበትም ከወንዶችና ከሴቶች ልጆች ይልቅ መታሰቢያና ስም ሰጣቸዋለሁ ያለው ግን በባህሪው ሞት የሌለበት በመንግስቱ ሽረትና ህልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉስ የሰራዊት ጌታ አምላካችን እግዚአብሔር ነው በቃሉ የታመነ አምላክ ለአደርግ የማይናገር ከተናገረ የሚያደርግ አምላክ እሱ ነው መታሰቢያ የሰጠው ታዲያ እሱ የሰጠውን መታሰቢያ እሱ የሰጠውን ስም እሱ የሰጠውን ክብር እኛ እንዴት አድርገን አልገባቸውም እኮ ወገኖቻችን አለ የማይጠፋም የዘላለም ስም እሰጣቸዋለሁ ምን ማይል የማይጠፋ የዘላለም የምን ስም አይገርማችሁም የዘላለም ስም ነው የተሰጣቸው የማይጠፋ ስም ነው የተሰጣቸው ማንም እየተነሳ ሊያጠፋው አይችልም ማንም እየተነሳ ሊቀይረው አይችልም የማይጠፋ የዘላለም ስም እሰጣቸዋለሁ አለ ወረዲልና እንደዚህ ይላል በጸሎቴም ቤት ደስ አሰኛቸዋለሁ በጸሎቴ ቤት በቤተ መቅደሱ ኋላም ደግሞ በመንግስተ ሰማያት እቺ የሰማይ ደጅ ናት ከገቡ መውጣት ካገኙ ማጣት በሌለባት በሰው ዓይን ባልታየች በሰው ጆሮ ባልተሰማች እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግስተ ሰማያት ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 9 ላይ እንደመዘገበ ገና አልተገለጠችምና በሰው ዓይን ያልታየች አለ በቃል በቋንቋ ተነግራ ልትገለጥ አትቻልምና በሰው ጆሮ ያልተሰማች አለ ከቋንቋ በላይ ናት መንግስተ ሰማያት በሰው ልብ ያልታሰበች አለ
سو بلبو أسبو لأوقات أيشلم عندنا دقيزي سو بمدري أرلو بيت من قسطو تشنون قوان قبطو كايه وحالا للاو سيناقر مني مسرال سيبال أي اندي تارجي لقلت اللي اندي تارجي لأسرد كاسا بلاينو باك أنت باين هدك على يهوندني بنقر أترد دانيم سوي سرعون انقوان إهنني حال كادنك إذا أبيري أزغاجات من قسط سمياتي ما يتوني آليون كبروات اللاكنو ساركان اندس أحاي بكزي أبير من قسط يابرالو كبر مسغانا لاملاكاتي لكزي أبيري هون منافقانو كهديانو يكبداتشو بزي بسماي دج بكدس بيتا كريستيان متى سبيتشو مدرغونو سماتشو متراتونو مسغانا لنسو مقربونو اندي غنا بمنقست سمعات اندس احيا برالو املاكاتشين تناغرون لاتشوال يه ماتيو سونجيل مرافي آثرا سوست كوتري عربا سوستلاي بزيان جيزي بلو صادقان باباتاتشو منقست اندس احاي يا برالو كبر مسغانا لا ملاكاتشن لكزاوير يقول نقرواتشو يمدرو ايك وداتشو بلواتشو بمنقست سمعات اندس احاي يا برالو هنية نقرر لاتشو ذكر صادق لعالم يهلو والقبس داويت يس صادق متى سبع لزلالب ينورال مزمور متو اثران قطر سردستلاي يصادق متاسبيا لزلالم نو مينو لتوسنه غزي بيتش አይደል متاسبياچونم يمناደርገው ደግሞ ወገኖቼ በቤተ መቅደሱ በዝማሬው በውዳሴው በማህሌቱ ምስጋና በማቀረብ ነው ስማቸውን ጠርተን متاسبያ በማድረግ ነው እንኳን ንጻድቁ አባታችን እናቡነ ተክለ ሃይማኖት ሌሎችም ጻድቃን ሰማይታት قدوسان سيغاچون يقرسو دماچون يافسسو اطنتاچون يكسكسو سلا اغزابير فكر سلا اغزابير قال سلا فرق بلو بزو يتغادلو قرتو لاملاكاچين لغيتاچين لمدانيتاچين لييسوس كريستوس شيتو اذا متا يانن شيتو يافسسچ انكون من علاملاكاچين ييسوس كريستوس اونيت ونت لا تشو حالو قال هي ونجيل بميسبكبت بماناچوم سفرا اسوا لني يادرگچيو دگمو لرسوا متاسبي انديون ينگرال عليه يماتيوس ونجيل مراف 26 قطر 13 لا يچي سيت شيتو گستا امتتا شيتو اركفكفا ونجيل بتسبك بمانا چوم سفرا سوالني عدر رجيشو متى سيبيا ينگر الله تالي كتباله دي دمي افسسو زاركان سگا چوني قرسو زاركان آتنتا چوني كسكسو بنفسا چو تورار دو بكانون مولو سلا كرستوس اندبق انددورو يتاردو إليت إليت لموت ميادرس مكرا يتكبلو ما يتوني أهل كبري قباتشو بركاتاتشو يدربن متاسبياتشون لترابه بما قرس لتارزه بما البس لتتأما بما تتات لداعشر النت بما أدرق نادر قالن كزيام النسو يمي كبلو تنواغا إنيام إن كبلالن أملاكاتشون يسوس كرسوس اندزي بلوال عاديك انبلو بس عادك سم يمي كبل يس عادك ونواغا يوس دال يماتيو سونجيل مرافع السرقو تراروان سوني علو ياملاك قال ونجيل نو سارك آنن بس عارك آن سمك قبل بس ما اتشو بغون نادر قالن سلزهم النسو ياغن يوتن واغا እኛ ምናገኛለን በቸርነቱ በቃል ኪዳናቸው ቀዝቃዛ ጽዋውሃ ያጠጣ ዋጋ አይጠፋበትም ቀዝቃዛ ጽዋውሃ በየቤቱ ስላለ ነው
የበለጠ ማደረገ ሰው የቱን ያህል ውሃ እንኳን የሰጠው ዋጋ አይጠፋበት እንደዚህ ነው የተባለው እግዚአብሔር አምላካችን ዛሬም የጻድቃንን መታሰቢያ ያደረግን በቃል ኪዳናቸው እየተማመንን እነሱን እየወደድን እያከበርን እንድንኖር በቸርነቱ ይርዳን ጻድቃን ሆይ በሉ በእግዚአብሔር ደስ ይበላችሁ ደስ ይበላችሁ ጻድቃን ለቅኖች በሉ ምስጋና ይገባል የዳዊት መዝሙር መዝሙር 32 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ለቅኖች ምስጋና ይገባል እና መሰግናለን እና ወድሳለን አይ ምስጋና ለጌታ ብቻ እንዴ መጽሐፍ እኮ የሚለው ለቅኖች ምስጋና ይገባል አሁን በመድር ያሉትን ከኃጢአት ያራቁትን በብዙ ኩሰት የሚኖሩትን ብዙ ግፍ የሚፈጽሙትን ፍርድ የሚያጓድሉትን ደሃ የሚበድሉትን ሰዎች ዘመን የሰጣቸውን ሰዎች እነሱን ሲያመሰግኑ ሲያወድሱ ቋንቋ ያጥረናል ይላሉ የእግዚአብሔርን ባለሟሎች ጻድቃንን ግን ለማመስገን አንደበታቸው ተይዘዋል ማመስገን ያቀታቸዋል ማወደስ ያቀታቸዋል እኛ ግን እናመሰግናቸዋለን እናወድሳቸዋለን መታሰቢያቸው እናደርጋለን ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ ምን አለ ብዙ ክብር አለ መጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ተመዝግቧል ጻድቃን እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ድል ባደረጉ ጊዜ ብዙ ክብር አላቸው ዲያብሎስና ሰራዊቱን ድል አድርገዋል ፈቃደ ስጋን ድል አድርገዋል ኃጢያትን ድል አድርገዋል ዓለምን ድል አድርገዋል አህዛብን መናፍቃንን ድል አድርገዋል ስለዚህ ብዙ ክብር አላቸው እግዚአብሔር አክብሯቸዋል እኛም እናከብራቸዋለን እግዚአብሔር ወዷቸዋል እኛም እንወዳቸዋለን አንድ ሰው ሮጦ ሲቀድም ታግሎ ሲጥል ከድል በኋላ ክብር ይሰጣዋል እነሱ ደግሞ ድል ስላደረጉ እናከብራቸዋለን ውድ ዋጋ ከፍለው የህይወት ዋጋ ከፍለው ነው ድል ያደረጉት እኛ ጻድቃንን ወደን ጻድቃንን ያከበርን በቃል ኪዳናቸው እየተማመንን እንኖራለን ጻድቃንን የሚጠሉ በሉ ይጸጸታሉ መዝሙር 33 ቁጥር 21 ላይ አሁን እነ ጻድቁ አባታችን አቡነ ተክለ ሃይማኖት እነ ሰማይቱ እነ ቅዱስ መርቆሬዎስ ሌሎቹንም ጻድቃን ቅዱሳንን የሚጠሉ ይጸጸታሉ በኋላ ግን የሚጸጸቱ ጸጸት የማይጠቅም ጸጸት ነው የማይጠቅም ጸጸት ከመጸጸት በኋላ አሁን ወደ ህሊናቸው ተመልሰው ከልብ ተጸጽተው በፍጹም ንስሐ ወደ እግዚአብሔር እንዲመለሱና ጻድቃንን እንዲያከብሩ እንዲያመሰግኑ እንዲያወድሱ እግዚአብሔር ልቡን አይስጣቸው እንደ ጠፉ አያስቀራቸው ጥፋታቸውን አንመኝም እኛ እንዲመለሱ ነው ምኞታችን ስለማያውቁ ነው እግዚአብሔር ልብ ይስጣቸው እነሱንም የሚከተሉ አያውቁ ህዝቤ በሉ እውቀት ከማጣቱ የተነሳ ጠፍቷል ትንቢተ ሆሴ ምዕራፍ 4 ቁጥር 6 ላይ ህዝቤ አለ አምላካችን እግዚአብሔር እውቀት ከማጣቱ የተነሳ ጠፍቷል የቀለም እውቀት አይደለም የስጋ የምድራዊ እውቀት አይደለም የሚያልፈው የሚጠፋው እውቀት አይደለም ያጣው እውቀት የሃይማኖት እውቀት ነው መንፈሳዊው እውቀት ነው የእግዚአብሔርን ቃል እውቀት ነው እንደሚገባ ባለማወቅ ብዙዎች በአምልኮ ተጣውተው ጠፍተዋል በጥርጥር በክህደት በሐሰት ትምህርት ጠፍተዋል እኛ ግን ከአባቶቻችን እንደ ተማርን እንደ ተረዳን ጸንተን እንድንኖር አምላካችን እግዚአብሔር ሁላችንን ይርዳን
بزارك الله بدفرت يمينا جروتين اكزيابيهر يتايكاتشو اكزيابيهر كالتملسو جزيون تبقى يفرد باتشو ولكن كتفات يدنن ليولي عينت بهنا بنجدات مرت اتوسدو لباتشو بس اجا بس انا ملكا منونجي بمبل ايدلم بزي مسرو بات التتا كامومنا ابراويان مرافات راسوست كترزت انيلاي ليو ليو عينت بون بنجدات مرت اتوسدو دنجدات راش اندوى فساش اندوف زراش هون يا سيد يا ترى يا كده تمرت بيمن دروالا أتواصلوا أدراتون لباتشو بس أجايس ناني علو بمنفس كدوس أجا باجينو بلجنة أجا بوان جيلس أجا بكدوس سجاو بكبر دموس أجا سجا هونو بتساتون بكدوسان بتاركان بسمايتات بتليم بكدست كدوسان بدنجيل مريم بولادي تاملاك آل كيدان بنيت مكنسو بالو سفر كتر بللو سجا بمسكلو سجا لباتشو سنالة يولا تشنو لبونا أملاكا تشنو إكزابير بس أجاو يازنا لين لباتشو بس أجا بس أنا ملكامنونجي بمبل أيدلم بميت أفا بر بمشاقت إنجرا بمي كرمزاوي كبر بمي فنقل ونبر بتلاقي يوتك أماتك موج لباتشو أي وسط بس يمسلم بات ألتتكمم أي تكمم إذا بهير ولا تشنن بهاي ما نوت ياسنان بمقبار ياكنان بونت ناتوج ندس عدوك وابباتاتشن نداونتك لهاي ما نوت عينت لجي ستان بولوتك إذا بهير آه ساريم ندس عدوك ويالو تلجوج إذا بهير يابزال ساركان وبزو غزي حزب من يلوال دس يلوال الى المصاف حاطان بسلطنو غزي كن حزب من يلال يالكسال اهون بعالمم باهاغراچنم حاطان سلطنو يالكسننو اغزابير يساركانون قطر يابزال ساركان سيبزو دستا نو اند صادقو اباتاچن داونه تكلا هيمانوت يالوتن يا هيمانوت اباتوچ اونتنيوچون اغزابير قطراچون يابزالن كصادقو بركة رديت أملاك أجن إخزابير ولا أجن ياساتفن يولا أجن المجرشة أجن البجرنة تو يسامر لن يكوين